ዮዮና የእንጨት ቅርጽ በክፍል አንድ ዝግጅታችን እነ ሊና የተለያዩ የእንጨት ቅርጾችን ወይም ትሮንስ ጎብኝተው ከሰባቱ የእንጨት ቅርጾች ሶስቱን አግኝተው ነበር። በዛሬው ክፍላችን ደግሞ ከተቀሩት የእንጨት ቅርጾች ስንቱን ያገኙ ይሆን? አብረን እንከታተል። እነዚህ ሰባቱ ትላልቅ የእንጨት ቅርጾች ወይም ትሮንስ የተደበቁበትን ቦታ በቀላሉ ማግኘት አይቻልም። ስለዚህ እንዳይወድቁ እየተጠነቀቁ እየሄዱ ነው። እድለኞች ናቸው። አራተኛውን የእንጨት ቅርጽ አገኙት መሰለኝ። ሮጠው ሄዱ። ሃነስ የተባለውን አገኙት። ዮዮ ስለ ሃነስ ያውቃል። ሃነስ በወንበሩ ላይ ቁጭ ብሎ ያንገት ሐብል መስራት ይወዳል። ያንገት ሐብል በመስራቱ ደስተኛ ነው አለ ዮዮ። በግንዱ ላይ ሚዛናቸውን ጠብቀው እንዲሄዱ እየነገራቸው ነው። ከእንጨት የሚሰሩ ነገሮችን እያሰበ ተደነቀ። ሃነስ አለ ዮዮ ከእንጨት ላይ ቆሞ። ሃነስ ጋር በሐሳቡ ሄደ። የኢትዮጵያ ልጆች የሚያደርጉትን ማሰብ ጀመረ። ህሊና ሃነስ ሐብል የሚሰራበትን ገመድ ይዛ አወዛወዘችው። እባክህ ሃነስ የአንገት ሐብል ለኛም ስራልን ስትል ጠየቀችው። ሃነስ ኪጨርስ ግን መጠበቅ አይችሉም። ስለዚህ ሌላኛውን ትልቁን የእንጨት ቅርጽ ፍለጋ ሩጫቸውን ቀጠሉ። ዝናብ ሳይመጣ ፈልገው ማግኘት አለባቸው። 3 ይቀራቸዋል። በጎማው ላይ እየዘለሉ እየተራመዱ እየሄዱ ነው። ሰዎች የተሰበሰቡበት ቦታ ተመለከቱ። አምስተኛውንና ትልቁን የእንጨት ቅርጽ አገኙት። ካሚል ይባላል። ዮዮ ስለ ካሚል ያውቃል። ለካሌብና ብሩክ ስለ ካሚል የሚያውቀውን ነገራቸው። ከካሚል አጠገብ ትልቅ ከእንጨት የተሰራ ማማ አለ። ካሚል ይህን ማማ ይጠብቃል። ደግሞ ማስክ አለው። ፊቱን በማስክ ይሸፍናል። ፊቱን በማስክ ሲሸፍን የእንስሳትን ቋንቋ መናገር ይችላል። በጫካ ውስጥ ያሉት እንስሳት ሁሉ ከካሚል ጋር ማውራት ይችላሉ። የሚሉትን ይሰማቸዋል፣ የሚናገረው ይሰሙታል። ካሚል ከሁሉም ይለያል። አጠገቡ በእንጨት የተሰሩ ብዙ መጫወቻዎች አሉ። እነ ሊናም ካሚል አጠገብ በሚገኙት ከእንጨት በተሰሩ ቅርጻ ቅርጾች እየተጫወቱ ነው።
ከእንጨቱ ማማ ላይ እየወጡ ነው። ጣፎተው ወደ ታች እየተመለከቱ ዮዮ ከቆመበት የእንጨት ግንድ ተነስቶ እንደ አሞራ መብረር ፈለገ። በእንጨት የተሰሩት ቅርጾች የካሚል ማስክ በእንጨት የተሰሩ የሙዚቃ መጫወቻዎች ብዙ ነገር ዮዮ አጠገቡ ባለው ግንድ ላይ እየተንጠላጠለ ሚዛኑን ስቶ እንዳይወድቅ ራሱን እየጠበቀ ትንሹ ካሌብ ስለተመለከተው ትልቅ የእንጨት ቅርጾች ወይም ትሮልስ ዮዮ እየተደሰተ እያሰበ እየተገረመ እየተጫወተ ነው። ትንሹ ካሌብ ምንድነው እስቲ ሌላስ የተመለከታችሁት? አረ ንገረኝ፣ ቀጥሉ አለ ዮዮ። ከማማው ላይ ወጥተው ዙሪያውን ሲመለከቱ ቆይተው ወደ ታች ይወረዱ ነው። እነሚና ካሚል ጋር ጥሩ ጊዜ ያሳለፉ ነው። እንስሳቱ ማስኩን እንዳደረገ እንዲያወራቸው ፈልገው ነበር። እሱ ግን እንስሳትን ብቻ ነው የሚያወራው። በእንጨት የተሰሩ የሙዚቃ መሳሪያ ካሚል አጠገብ አሉ። የተሰራውን ፒያኖ እየመቱ እየተጫወቱ ነው። ይሄ ደግሞ በእንጨቱ ላይ የተንጠለጠለ ደውል ነው። ከሰባቱ ጓደኛሞች አምስቱን አግኝተዋል። የቀራቸው ሁለት ናቸው። በጣም ስለደከማቸው የቀሩትን ሁለቱን መፈለግ እንዳልቻሉ ለዮዮ ትንሹ ካሌብ ነገረው። ያልጆች ሌላ ቀን ከዮዮ ጋር ተመልሰው መጥተው ሚካኤልና ኖራን ፈልገው እንደሚያገኟቸው ቃል ገቡ። ዮዮ ከኢትዮጵያ ልጆች ጋር አብሮ እነ ኖራና ሚካኤልን እንደሚጎበኝ ሲሰማ ደስ አለው። በሚቀጥለው ጊዜ ዮዮ ከኢትዮጵያ ልጆች ጋር እነ ትንሿ ኖራ ጋር ሄዶ እንደምናየው ተስፋ እናደርጋለን። እናመሰግናለን ዮዮ። መልካም ጊዜ። ደህና ሁን ዮዮ፣ ደህና ሁን። የኔታ